በአብሮት ቤተ መጻሕፍት ለሶስት ቀናት በቨርቹዋል ደግሞ የአንድ አመት ቆይታ የሚኖርና ትምህርትን በቴክኖሎጂ በተሳለጠ መልኩ ለተማሪዎች ማድረስ በሚል መሪ ሐሳብ በኑስፊር አፌር የተዘጋጀው ትምህርታዊ ኤክስፖ ክፍት መደረጉን አዘጋጆቹ ተናግረዋል። ይህንንም ተከትሎ በተለይም በመዲናይቱ በአብሮት ቤተ መጻሕፍት የተጀመረው ትምህርትን በቴክኖሎጂ ኤክስፖ በአገር አቀፍ ደረጃ ተደራሽ ለማድረግና የትምህርት ጥራትን ከማረጋገጥ ረገድ ለ365 ቀናት በቨርቹዋል ክፍት መደረጉንም የፕሮግራሙ አዘጋጅና የኑስፊር አፌር መስራች ሮቤል ከበደ ተናግረዋል። ከየትም ሀገር ያሉ ኤግዚቢተሮች ሊሳተፉበት አላማቸውን ሊያስተዋውቁበት የሚችሉበትን መንገድ ይዘን ቀርበናል። እንደዚህ ስንል ምን ለማለት ፈልገን ነው? ሃይብሪድ ፕላትፎርም ነው። ሃይብሪድ ፕላትፎርም ማለት ይሄ ኤክስፖ የሚቆየው ለሶስት ቀን ሊሆን ይችላል። በሶስት ቀን ውስጥ ግን ሁሉም ወይም ከየትም ቦታ ያሉ ሰዎች መጥተው ሊያዩት ይችላሉ ብሎ መገመት ትንሽ ያዳግታል። ስለዚህ ምንድን ነው ያደረግነው? ሃይብሪድ ፕሬዘንስ ይኖራል ማለት ነው። የራሳችን ቨርቹዋል ፕሬዘንስ አለው። እዚህ የምትወያቸው ነገሮች ሁሉ በቨርቹዋል ፕላትፎርም ለአንድ አመት አቬለብል ይሆናሉ። በአለም ላይ ባሉ በ25 ሀገራት ውስጥ የራሳቸው የተለያዩ ብራንቾች አላቸው። ከነሱ ጋር መተባበራችን፣ ከነሱ ጋር አብረን መስራታችን የጠቀመን ነገር ምንድን ነው? የተለያዩ ኢንተርናሽናል ትምህርት ቤት ተቋሞችን ወይም በትምህርት ላይ የተሰማሩ ስቴክሆልደሮችን ወደ እኛ ሀገር ውስጥ ገብተው ያልናቸውን ኖሌጅ እና ሪሶርስ ለተማሪዎቻችን ተጠቃሚና ተደራሽ እንዲያደርጉ ስንሰራ ቆይተናል። እንደምታዩቸው እንግዲህ ከዚህ በፊትም እንዳያችሁት ባክ ቱ ስኩል በአሁኑ ጊዜ የተለያዩ ከውጭም ያሉ ስቴክሆልደሮችን በማካተት ናት ኦንሊ ኦን ሳይት ላይ በት ቨርቹዋሊ የተለያዩ ስቴክሆልደሮችን ከኛ ጋር እንዲሰሩ እንዲተባበሩ በማድረግ ለተማሪዎችና ለአስተማሪዎች እያደረሰ ይገኛል። ተቋሙን በቅርብ አመታት በተካሄዱ የዘርፉ ውድድሮች ከሶስት ጊዜ በላይ የብር ሜዳሊያ ተሸላሚ መሆን መቻሉን የተናገሩት ኃላፊው ይህም ለሀገሪቱ የትምህርት እድገትና በዓለም አቀፍ ደረጃ ተወዳዳሪ ዜጎችን ከማፍራት አንጻር ትልቅ ድርሻ እንደሚኖረው ጠቁመዋል። ኤቨንቴክስ ላይ የሚሰሩ ካምፓኒዎችን ወይም ደግሞ ተወዳድረው ያሸንፉ ካምፓኒዎችን ይነግሯቸዋል። እዚህ ቦታ ላይ እንግዲህ ዛሬ በምንቆምበት ሰዓት በአምስት ደረጃዎች ታጭተን በሶስት ደረጃዎች ደግሞ የሲልቨር ሜዳሊስት ሆነን ባክ ቱ ስኩል አፍሪካ ኤክስፖ ለኮሚኒቲው፣ ለሶሳይቲው፣ ለፊውቸር ፖቴንሻል ያላቸው ኤቨንቶች ተብሎ እዛ ውስጥ ኖሚኔት ተደርገናል። ስለዚህ ይህንንም ደግሞ አጽንኦት እንድትሰጡንና እንድታደርሱት እንፈልጋለን። ዓለም አቀፍ ተወዳዳሪ ችግር ፈቺ የቴክኖሎጂ ፈጣሪ ዜጋን ለመፍጠር ትምህርታዊ አውደ ርዕይና ልዩ ልዩ እድሎች ለወጣቱ ሊመቻች ይገባል ያሉት ደግሞ የአብሮት ላይብራሪ ማኔጂንግ ዳይሬክተር ኢንጂነር ውባየው መሐመድ ናቸው። አብዛኛው ወጣት ታለንት አለው። አብዛኛው ወጣት ቤት ውስጥ የተለያዩ ነገሮችን ሊሰራ ይችላል። ነገር ግን ያንን አውጥቶ ለህዝብ የሚያሳይበት፣ ራሱን የሚፈትንበት፣ የሰዎች አስተያየት የሚያገኝበት ቦታ አልተፈጠረም ነበረ። እንደዚህ አይነት ቦታዎች የሚጠቅሙት ለእንደዚህ አይነት ወጣት ነው። ወጣቶች የተሻለ ቦታን ሲያገኙ ራሳቸውን የመግለጽ አቅማቸው ትልቅ ይሆናል። ምክንያቱም ልጆች አይምሯቸው ልክ እንደ ነጭ ወረቀት ስለሆነ ወጣቶችን በበፊቱ ሲለመድ የነበረው ስራዎችን ሲሰሩ የቤተሰብ ጫና አንተ ዝምበል የትክክል አይደለም ነበረ። አሁን ግን እንደምታያቸው በርከት ያለ ወጣቶች መጥተው እዚህ ስራቸውን እያሳዩ ነው ያሉት። ስራቸውን እንዲሰሩ እንዲያሳዩ መድረክ መክፈት ደግሞ የኛ ኃላፊነት ነው። ስለዚህ ቤተ መጻሕፍቱ ከእንደዚህ ካሉ ሰዎች ጋር አብሮ ተጋግዞ እንደዚህ አይነት ኤክስፖዎችን መፍጠር የነገይቷን ኢትዮጵያ ትውልድ ለመፍጠር፣ ተመራማሪ ትውልድ ለመፍጠር፣ አሳቢ ትውልድ ለመፍጠር፣ አንባቢ ትውልድ ለመፍጠር፣ ችግር ፈቺ የሆነን ትውልድ ለመፍጠር እንደዚህ አይነት ኤክስፖዎች ያስፈልጉናል። ትምህርትን በቴክኖሎጂ በተሳለጠ መልኩ ለተማሪዎች ማድረስ በሚል መሪ ሐሳብ በኑስፊር አፌር በተከፈተው ኤክስፖ በሀገር አቀፍ ደረጃ በቨርቹዋል መሳተፍ የሚፈልጉ ዜጎች ባክ ቱ ስኩል በተሰኘው ድረገጽ ላይ በነጻ መመዝገብ እንደሚችሉም ተነግሯል።